የወይዘሮ ሳህለወርቅ ሹመት ትክክል አይደለም። ፕሮፌሰር መስፍን ወልደ ማርያም። ሰላም፣ እንዴት ናችሁ የአዱሊስ ፕላስ ተከታታዮች? ለዛሬ ፕሮፌሰር መስፍን ወልደ ማርያም ሰሞኑን ስለ አዲሷ ፕሬዝዳንት ሳህለወርቅ ዘውዴ ጋዜጣ ላይ የሰጡትን አወዛጋቢና አነጋጋሪ አስተያየት ተከትሎ በጋዜጠኛ ፍሬው አበበ የተሰጠው ምላሽ ይዘንላችሁ መጥተናል። አብራችሁን ቆዩ። ፕሮፌሰር መስፍን የወይዘሮ ሳህለወርቅ ዘውዴ በፕሬዝዳንትነት መመረጥ አስመልክቶ እንዲህ ይላሉ። በመጀመሪያ እኔ ከወይዘሮ ሳህለወርቅ ጋር የወዳጅነትም ሆነ የጠብ ግንኙነት የለኝም። የምጽፈው ብችል የኢትዮጵያን ሕዝብ ለታሪክ ትዝብት ለማስመዝገብ ነው። ሌላ ዓላማ የለኝም። የሚቃወም ሰው ካለ የምጽፈውን በማስረጃ ቢያስተባብል ይቅርታ ለመጠየቅ ዝግጁ ነኝ። ወይዘሮ ሳህለወርቅ ለሶስት የኢትዮጵያ ፈላጭ ቆራጭ አገዛዞች በታማኝነት ያገለገለች ሴት ነች። በውጭ ጉዳይ ኢትዮጵያንና ህዝቧን አገልግላለች። በውስጥ ጉዳይ አልገባችም የሚሉ አላዋቂዎች አጋጥመውኛል። ለእነዚህ መልስ መስጠት አስፈላጊ አይመስለኝም። ሆኖም አዲሱ አገዛዝ ወይዘሮ ሳህለወርቅ ለሶስቱ ፈላጭ ቆራጭ አገዛዞች ያበረከተችውን አስተዋጽኦ ከባድ ሚዛን ውስጥ አስገብቶ የኢትዮጵያ መሪ እንድትሆን መርጧታል። ለእኔ ዋናው ነገር የወይዘሮ ሳህለወርቅ መመረጥ አይደለም፣ የኢትዮጵያ ህዝብ እልል ብሎ መቀበሉ ነው። የኢትዮጵያ ህዝብ ከታሪኩ የማይማር መሆኑን ግልጽ ያሳያል። ኢትዮጵያ ውስጥ ለኢትዮጵያ አገዛዞች ያላገለገለ ሰው ከኢትዮጵያ ህዝብ ውስጥ ጠፍቶ፣ የኢትዮጵያን ህዝብ በቅንነት ያገለገለ ሰው ጠፍቶ ከቀበሯቸው መሃል እያወጡ ሲጭኑብን እልል ካልን ምን ቢጭኑብን እምቢ ልንል ነው ሲሉ ይጠይቃሉ። አምላክ አእምሯችንን ያብራልን ብለዋል ፕሮፌሰሩ። ይህን አስተያየት ተመልክቶ ጋዜጠኛው ፍሬው አበበ የእኔ ጥያቄ ለፕሮፌሰሩ በሚል ምላሽ ሰጥቷል። ወይዘሮ ሳህለወርቅ ዘውዴ ለሶስት ፈላጭ ቆራጭ አገዛዞች በእኔ ግምት አጼ ኃይለሥላሴ፣ ደርግ እና ኢህአዴግ በታማኝነት ያገለገለች ነች። ይህን አስተዋጽኦ ከባድ ሚዛን ውስጥ ገብቶ የኢትዮጵያ መሪ እንድትሆን ተመርጣለች። የእኔ ዋናው ነገር የወይዘሮ ሳህለወርቅ መመረጥ አይደለም፣ የኢትዮጵያ ህዝብ እልል ብሎ መቀበሉ ነው። ይህ ከታሪኩ የማይማር መሆኑን በግልጽ ያሳያል ሲሉ ህዝቡን ጭምር ሸንቆጥ አድርገዋል። የእኔ ጥያቄ ለፕሮፌሰሩ፣ አንደኛ፣ ሶስት አገዛዞችን በሙያው ያገለገለ ኢትዮጵያዊ በጅምላ እንደ በዳይ እንደ አጥፊ አድርገው ለምን ሊፈርጁ ቻሉ? በአገዛዞች ውስጥ ቁልፍ ስልጣን ሁሉ ይዘው አገራቸውንና ህዝባቸውን በቅንነት ያገለገሉ አልነበሩምን? ከእነዚህስ አንዷ ወይዘሮ ሳህለወርቅ አይደሉምን? ሁለተኛ፣ በዚህ አስተሳሰብ መሰረት ፕሮፌሰሩም ቢያንስ ሁለቱን አገዛዞች በሙያቸው ስላገለገሉ የገዢው መደብ አካል ወይንም ጸረ ህዝብ ነበሩ ማለት ነውን? ሶስተኛ፣ በኢህአዴግ ዘመን ሶስቱን አገዛዝ ያገለገለ ሰው መሾሙ አዲስ ነገር ነውን? በዚሁ ቦታ የመቶ አለቃ ግርማ ወልደ ጊዮርጊስ ሲሾሙ ፕሮፌሰሩ ምን ነው ድምፃቸውን ሳያሰሙ ኖሩ? ወይንስ ያኔ ይህ ነገር አልተገለጠላቸውም? በመጨረሻም በደፈናው ወይዘሮ ሳህለወርቅ ዘውዴን ሶስት አገዛዞችን አገልግለዋል፣ ህዝቡ ለምን ድጋፉን ሰጠ በሚል ስማቸውን ለማጠልሸት ፕሮፌሰሩ የመመዘዙትን ብዕር እንኳንስ ሌላውን ቀርቶ ራሳቸውን ማሳመን የማይችል ከተራ ቀናትና ምቀኝነት የተነሳ መሆኑን አሳዝኖኛል። ጋዜጠኛው እንዲህ ብሎ ጠይቋል። እርሶስ ምን ይላሉ? ሀሳብና አስተያየቶን ኮሜንት ላይ በመጻፍ ለሌሎች አጋሩ።